በዝቅተኛ የኑሮ ደረጃ የሚገኙ የከተማዋ ነዋሪዎችን ይታደጋል የተባለውን የከተሞች የምግብ ዋስትና ፕሮግራም በሀገር አቀፍ ደረጃ ከ2009 ጀምሮ በ11 ከተሞች እየተተገበረ ይገኛል። በሀገር አቀፍ ደረጃ እውን ለማድረግ ወደ ተግባር የተገባው ፕሮግራሙ ከዓለም አቀፍ አበዳሪ ተቋማት በተገኘ የ300 ሚሊዮን ዶላር ብድርና የሀገሪቱ መንግስት የመደበው 15 ሚሊዮን ዶላር ተደምሮ ወደ ስራ ተገብቷል። ከዚህ ውስጥም 70% የሚሆነው ባጀት በአዲስ አበባ ከተማ ለሚገኙ የፕሮግራሙ ታቃፊ እንዲውል ተደርጓል። በዚህም ባለፉት ሁለት ዙር ከ323,000 በላይ የሚሆኑ ዜጎችን ተጠቃሚ ማድረግ ተችሏል። የዚሁ ፕሮግራም ቀጣይ ክፍል የሆነውን የ3ኛው ዙር የምግብ ዋስትና ተጠቃሚዎች ፕሮግራም ደግሞ ዛሬ በይፋ ተጀምሯል። የፕሮግራሙ ተሳታፊዎችም የድሉ ተጠቃሚ ለመሆን በመታጨታቸው የተሰማቸውን ደስታ ለጣቢያችን ተናግረዋል። እንደተጠቀመ ነው በቃ እርግጥ እንዲያልን ነው የቆጠረው። በተስፋ ይዟችሁ ጠንክሩ፣ በርቱ፣ ስሩ ደሞ ቀጥታ ደሞ እንደዚሁ ደሞ ማይችሉ በሚለው ይሄ ሲሆን በጣም እኛ ሞራናችን ደስ ይላል ያለው። እኛም ልጅም ይዣለሁ፣ አቅመ ደካማ ዶዳ ልጅ አለብኝ። እሱን ይዤ ቦሌ ቡልቡላ ድረስ ነው በወር 400 ብር ከፍዬ ልብስ አጥቤ ነው ማስተምረው። ናኔ በዚህ በጣም ደስ ብሎኛ፣ በጣም ተደስቻለሁ። ቀደም ሲል በተከናወኑ ሁለት ዙሮች ከተሳተፉ 90 የከተማዋ ወረዳዎች የቀሩ 26 ወረዳዎችን ያካትታል የተባለው ዛሬ በይፋ የተከፈተው ፕሮግራሙ ከ92,000 በላይ ዜጎችን የእድሉ ተጠቃሚ ማድረግ የሚችል መሆኑንም የከተማዋ የስራ እድል ፈጠራና ምግብ ዋስትና ኤጀንሲ ዋና ዳይሬክተር ይናገራሉ። 26 ቀሪ ወረዳዎች አሁን ሁሉም ወረዳዎች ተደራሽ ሆነዋል። አሁን ቀሪዎቹ 26 ወረዳዎች 92,005 ዜጎች የዚህ ፕሮግራም ተጠቃሚ ሆነዋል። ዛሬ በይፋ ተጀምሯል ማለት ነው። በፕሮግራሙ የታቀፉ ዜጎች በሁለት አይነት መንገድ ማለትም በቀጥታ እርዳታና በልማት ተሳትፎ ክፍያ ያገኛሉ። ከዚህም ውስጥ 84% የሚሆነው በልማት ተሳትፎ የክፍያው ተጠቃሚ ሲሆኑ ቀሪ 16% ደግሞ በቀጥታ እርዳታ ተጠቃሚ የሚሆኑ ናቸው። የመጀመሪያው መስራት እየቻሉ በተለያየ ምክንያት የስራ እድል ያላገኙ ዜጎችን ነው የሚመለከተው። እነዚህ መስራት ስለሚችሉ ስራ እንዲሰሩ ይደረጋል፣ ክፍያ እንዲፈጸምላቸው ይደረጋል። ከፍተኛውን ቁጥር የሚይዘው ይሄ ነው። 84%ን ይይዛል ማለት ነው፣ ከተጠቃሚው ቁጥር ማለት ነው። የቀጥታ ድጋፍ የምንለው በተለያየ ምክንያት መስራት የማይችሉትን ነው የሚመለከተው። በጤና ችግር ሊሆን ይችላል፣ በእድሜ ሊሆን ይችላል፣ በአካል ጉዳት ሊሆን ይችላል። በተለያየ ምክንያት ስራ ሰርተው ገቢ ማግኘት የማይችሉትን ሰዎች እንደ ዜጋ መንግስት መደገፍ ስላለበት በየወሩ ኑሯቸውን የሚደጉሙበት ክፍያ ያለምንም ቅድመ ሁኔታ ክፍያ ሳይፈጸም ስራ ሳይሰሩ ክፍያ የሚፈጸምበት ፕሮግራም ነው ማለት ነው። እነዚህ በፕሮግራሙ ተጠቃሚ ለመሆን የተመረጡ ዜጎች ለቀጣይ 3 ዓመታት የሚቆይ አገልግሎት ያላቸው ሲሆን የተቀመጠላቸውን የ3 ዓመት ፕሮግራም ሲያጠናቅቁ በኑሮ ማሻሻያ ፕሮግራም ታቅፈው በዘላቂነት ኑሯቸውን የሚያሻሽሉበት መንገድም ይቀጥላል ተብሏል። መጀመሪያ በፐብሊክ ወርክ ወይም በአካባቢ ልማት ስራው ይሳተፋሉ። ቀጥሎ ደግሞ የኑሮ ማሻሻያ የሚባል ፕሮግራም አለ። በዛ ተሳትፈው በመደበኛው የስራ እድል ፈጠራና ኢንተርፕራይዞች ልማት ተደራጅተው የመንግስት ድጋፍም የሚያገኙበት ሁኔታ ይፈጠራል። በዘላቂነት ገቢያቸው እንዲያድግና ኑሯቸው እንዲሻሻል የማድረግ ስራ ነው። ለምሳሌ አሁኖቹ 3 ዓመት ካሁን በኋላ ማለት ነው ከዛሬ ጀምሮ በአካባቢ ልማት ስራው እየተሳተፉ ክፍያ እየተፈጸመላቸው ይቆያሉ። 3 ዓመት ሲጨርሱ ደግሞ በኑሮ ማሻሻያ ፕሮግራም እንዲታቀፉ ተደርጎ ወደኋላ እንዳይመለሱ በዘላቂነት ኑሯቸው እንዲሻሻል የማድረግ ስራ ይሰራል።